እንግዶቼ ሊሄድ በወገኖቻችን ላይ እየደረሰ ያለው ግብ ይሄ ነው የሚባል አይደለም። ማሳያችሁ የደቡብ ሱዳን ውስጥ ያለ ወራሪ ኃይል ያለ ምንም ከልካይ በዚህ መልክ እየዘመረ መጥቶ ነው ወገኖቻችን እየገደለ ያለው። ተመልከቱ ጉድ። ኢትዮጵያ መሬት ላይ በነፃነት ሄሊኮፕተር አለ ድሮን አለ ምናምን የሚባል ሚል መንግስት ባለበት ሀገር እንደዚህ የዘመሩ ነው የመጡት። ይዘውት የመጡት የጦር አይነት በጣም ብዙ ነው። ያጠፉት ነገር ማት ነው። በስደተኝነት መጀመሪያም ደግሞ መጥተው የተቀመጡ አሉ። እነሱ ራሳቸው ናቸው እንግዲህ በጦር ይያዙ አካባቢውን ሰው በዚህ መልክ ደግሞ ከዛው ከሱዳን ደግሞ ይመጣላቸዋል። ኢማጂን ይሄን ወንድማችንን ገለውታል። በየቦታው በስደተኛ ስም ያሉት እንደዚህ ተደራጅተዋል። እንግዲህ ኢማጂን ከሱዳን ተሰደን ብለው የመጡ ናቸው እንደዚህ ተደራጅተው የምታዩት። ይሄ የምታዩት በሙሉ እነሱ ናቸው። ከዛ ነው የመጣን ነው የሚሉት። እንደዚህ ወገኖቻችንን ገለዋቸዋል። ብዙም ማሳየት ስለማልችል ነው። በጣም ለማየት የሚከብድ ነገር ነው እየተደረገባቸው ያለው በጋምቤላ ላይ እንግዲህ የምታውቁት ነው። ለኢትዮጵያ ከየት በነፃነት በኢትዮጵያ መሬት ላይ እንዴት ይሄ እንዲያርገው አቃጥለውታል። በጣም የሚገርም ነው። ወንድሞቼን ይዣቸው ልቅርብ። ሁለት እንግዶችን ይዣለሁ። ኦባንክ ካሜራ አይታይም፣ ይቆራረጣል። ኦባንክ ካሜራ ይታያል? ፍሪዝ አድርጓል የኦባንክ ካሜራ። ዋይፋዩ ልክ አይመስለኝም የሱ። በተመለሰ ጊዜ ይሁን አጓ በአንተ እንጀምራለን። ሲመለስ እሱ ይገባል በዛው። ጤና ይስጥልኝ ወንድሜ አጓው፣ እንደምን አለ? አጓው ጌሎ ይባላል። ካናዳ ነው የሚኖረው። የጋምቤላ ተወላጅ ወንድማችን ነው። ስላየሁ ደስ ብሎኛል። እንደምን ሰነበትክ? ደህና እግዚአብሔር ይመስገን። አንተ ማየት ደግሞ በጣም ደስ ብሎኛል። አጓው በግል አውርተናል። ለሽንገላ ምናምን ለዲፕሎማሲ ለምናምን አይደለም ማወራው። እንደምታውቀው ኦባንግ ሜቱ ጓደኛዬ ነው። ከማንም በላይ ኦጁሉ የኔ ሂሮ ነው፣ ወንድሜ ነው። አብሮኝ ነው የሚኖረው እዚህ እና ጋምቤላ እድል ሰጥቶኝ 2-3 ጊዜ ሄጃለሁ። በጣም ገና ያኔ የሰፈራ ጣቢያ አይ ዶንት ኖ አንተና እኔ ተቀራራቢ እድሜ ይኖረን አላውቅም። የሰፈራ ጣቢያ ተደርጎ አይሲካ፣ ጉምላድ፣ ፓዊ ምናምን ሰፈራ ጣቢያዎች ነበሩ። ሄጃለሁ። ጋምቤላ ራሱ ሄጃለሁ። ባሮ ድልድይ ውስጥ ተጫውቻለሁ። ባሮ ላይ ዋኝቻለሁ እና ጋምቤላን በደንብ አውቃለሁ ማለት እችላለሁ እውነት ለመናገር ባልኖርበትም። እና አይኖ ያላችሁን የኢትዮጵያዊነት ስሜት አሁን የተበላሸ ፖለቲካ ሆኖ እንደዚህ ስናወራ ድለላ ይመስላል፣ የሆነ ዝም ብሎ ማሳመር ይመስላል። ግን that's true story። ምንድነው እየሆነ ያለው አሁን? እስቲ አስረዳን። ምን ጉድ ነው የመጣብን? በጣም አመሰግናለሁ አበበ፣ ይህን ድል በማግኘት ለከሪዎቹ የኢትዮጵያ ሕዝቦች ለማስረዳት እድሉ ስላገኘው ልባዊ ምስጋና ላቀርብ እወዳለሁ። እኛ ጋምቤላ ውስጥ የሆነ ያለው በጣም ዘግናኝና ተደረገ የማይታወቅ ነው። አንዳንድ ራስ ጠይቃለሁ። ስፔሻሊ ዛሬ ብቻ በአንድ መንደር ውስጥ የታጠቁ የደቡብ ሱዳን ታጣቂዎች ገብቶ 24 ንጹሃን ገድለዋል። ህፃናት፣ አሮጊቶች እና ሽማግሌዎች። 24ቱ ሲገደል 18 ቆስሏል። ይሄ ሁሉ ሲደረግ መንግስት ባለበት ነው። ኢትዮጵያ መንግስት መከላከያ አለ፣ ልዩ ኃይልም አለ፣ ፌደራል ፖሊስ አለ። ምንም ማድረግ አልቻሉም። ዜጎቹን ማዳን አልቻሉም። እና የመንግስት ኃላፊነት አንተና እኔ የምናውቀው
ዜጎችን ከጠላት መከላከልና ድንበር መጠበቅ ነው። መረጃ ነበራቸው። ዛሬ ደቡብ ሱዳን ከ45,000 በላይ እንደመጡና ጥቃት ለመፈጸም እንደተዘጋጁ መረጃ ነበራቸው። ምንም ማድረግ አልቻሉም። ይሄ ሁሉ ሲሆን ሰዎችን ታርዷል። ቪዲዮዎችም አሉኝ፣ ፎቶዎችም አሉኝ። ማየት እንኳን አይቻልም። በጣም ዘገናኝ ነው እና አመጣታቸው በስደተኝነት ተመዝግበው እዚህ ጋምቤላ ውስጥ የቀሩ ናቸው። ከስር እንትን አስገብተውታል። መሳሪያ አላቸው። ዛሬ የተጠቀሙት ከባድ መሳሪያ የቡድን መሳሪያ ይቀርታ ተጠቀሙ ነው ጥቃት ይፈጽሙ። በአንድ መንደሩ እንዳልነበረ ነው ያቃጥሉት። ባለን ሁኔታውን 18 ሰዎች ቆስለዋል። ከ8 በላይ ጠፍተዋል። ህፃናቶችም ታገተዋል፣ ተወስደዋል። የታረዱት ብዙ ናቸው። እኔን የኢትዮጵያ መንግስት ዜጎቹ ለጥቃት መጋለጡ ለዜጎቹን ተቆርቋሪ አለመሆኑ ከስህተት በላይ የታሪክ ተወቃሽ ይሆናሉ። እኛ ምናምነው የኢትዮጵያ ዜጎች ነን ብዬ ነው ማምነው። እንደዚህ አይነት ጥቃት ሶማሊያ፣ ኦሮሚያ፣ አማራ ወር ትግራይ ቢመጣ የኢትዮጵያ መንግስት 2 ወር ይጠበቅ ነበር እንዴ? ገና ትናንትና ነው አስቸኳይ አዋጅ አወጀ። ግን 2 ወር ነው ሆኗል ኦልሬዲ። ይሄ ነገር አርሶ አደሮች ከነዚህ ጋር ሲዋጉ ነበሩ። እነዚህ ሰዎች አላማ አላቸው። ጋምቤላን የደቡብ ሱዳን አካል የማድረግ እልምም አላቸው። አንድ ወቅት እዛ የሚሰራ ዲፕሎማት ነግረውታል ልቅልቁ። ስለዚህ እስከ ዛሬ የሆነ ያለው ጋምቤላ ከተማ ውስጥ ወጥቶ መውጣትና መግባት አይቻልም። ከስደት እዛ ለማንኛውም ፎር ዮር ኢንፎ ጋምቤላ ምድር ውስጥ 7 የመጠለያ ጣቢያዎች አለ። በእነዚህ መጠለያ ጣቢያ ውስጥ የሚኖሩት አንድ ቋንቋ ተናጋሪዎች ናቸው። ያም የኖር ማህበረሰብ እና ጥቃት ዛሬ ተዘጋጅተው የመጡት የሪክ ማቻር ዋይት አርሚ ተብለው የሚጠሩ ኃይሎች ናቸው። አሁን እዚህ ባለኝ መረጃ የተደወለልኝ ትናንት ዛሬ መጥቶ በጀልባ 4 ጀልባ ተነስተዋል ከአኮቦ which is አኮቦ የደቡብ ሱዳን አኮቦ የሚባል አኮቦ አለዛ ተነስተዋልና ነገ ጧት የታንክ ልዩ ወረዳ ይደርሳሉ የሚል ጥርጣሬ አለ። ተዋት ጦርነት ይኖራል ማለት ነው። እስከ ዛሬ የታንክ ልዩ ወረዳ ልዩ ስር ከነበሩ ቀበሌዎች ሁሉም ለማለት ይዳፈራሉ። አንድ ቀበሌ ብቻ ነው እስከ ዛሬ ጥቃት ያልደረሰበት። በሁሉም ላይ አመድ ሆኗል፣ ተቃጥሏል። ይሄን ሲደረግ የኢትዮጵያ መከላከያ ሰራዊት ሆነ የኢትዮጵያ ፌደራል ፖሊስ ያደረገ ነገር የለም። እንግዲህ የጎሳ ግጭት ብንል እንኳን ኦሮሞና አማራ ቢዋጉ መንግስት ጣልቃ አይገባም እንዴ? ዜጎች እርስ በርሳቸው እንዲጨፋጨፉ እንደዚህ ይተዋል እንዴ? ያም ባልተመጣጠነ እንግዲህ ኢትዮጵያውያን ማወቅ ያለባቸው የጋምቤላ አርሶ አደሮች እስከ ዛሬ እየተፋለሙ ያሉ መሬቱን ለደቡብ ሱዳን እንዳይከለል ነው ሲያደርጉት ነበር። ይሄንን በማይችሉበት ጊዜ በነጋታ ስንነሳ ጋምቤላ የደቡብ ሱዳን አካል መሆን ይረጋገጥልናል ማለት ነው። ይሄን በካርታ የተደገፈ በአንድ አመራር ላይ የተናገረ እንግዲህ እሱ ነገር ካለ እንትን ማሳየት ይችላል ለተከታታይ። ቅድም የተናገርከው ዲፕሎማት ይሄንን ነው የተናገሩት። እኔ ለተወሰነ ጊዜ ደቡብ ሱዳን በሰራሁበት ወቅት ኑዌርላንድ ስለሚባል ሀገር ሰምቼ ነበር። የኑዌሮች ሀገር የሚባለው ያ ኑዌርላንድ የሚባለው በኑዌር ፖለቲካ መሪዎች አካባቢ ጋምቤላን ያጠቃልላል። ይሄ ገና ወደፊት ፌስ ልናደርገው የምንችለው ጥያቄ ሊሆን ይችላል። አሁን ደቡብ ሱዳን ባለችበት ሁኔታ የኑዌርላንድ ጥያቄ እነሳሉ አልገምትም። እንደተናገረው በካርታ ውስጥ እንደዚህ ተካቷል። አሁን ይሄን እስኪ አብራራው ንገር ለአድማጮቻችን የትኛው ነው? በጣም ጥሩ። እዚህ በካርታ ላይ የምናየው የደቡብ ሱዳን ዋና ካርታ ነው። በቢጫ ቀለም የተከለለ ደግሞ ሊፈጠር የተቀረበ ወይም አዲስ ሀገር ኖርላንድ የሚባል ሀገር ወይ ናት ኔሽን ተብሎ የሚጠራ ሀገር ነው። እንግዲህ ከዚች ጋር ጎኗ ላይ የምትታዩት የኢትዮጵያ ካርታ በትክክል ካወቃችሁ ቀንዳ ላይ እዚች ጋር የምናየው የጋምቤላ
ክልል ነው። ጋምቤላ ክልል ካርታ ስሙ ተቀይሮ ጀካኝ ተብሎ ተሰይሟል። ሶ እነዚህ አመጣጣቸው አካል ወይም ኖር ኔሽን የሚባል ሀገር ለመመስረት ነው። እስከዛሬ የኢትዮጵያ ስራው መንግስት በቸልተኝነት ያውቀን እንዳላውቀ ይሄን የሚፈጠረው ችግር ማምጣቱን ያውቀ ዝምታ ነው መረጠ። ዳስ ዋይ ለዚህ ነው እኛ አካባቢ ብዙ ሰዎች የኢትዮጵያ መንግስት ለዜጎቹ ደንታ የለውም። because ኢትዮጵያ መንግስት ዲናይናስ ኦልሬዲ በቃ ዜጎቹም ለሌላም አገር አሳልፎ መስጠቱና ጥቃት እንዲደርስባቸው ማድረጉ ብቻ ጥያቄ ውስጥ የሚገባ ነገር ነው። ስለዚህ እነዚህ ሰዎች እጅግ የታጠቁና በስመ ስደተኝነት እዛ ውስጥ ምግብን ከዛ ይመጣላቸዋል ዩኤንኤችሲአር ያከፋፈለላቸዋል ግን ተመልሰን ነባር ዜጎችን ያጠቃሉ። ሶ የሆነ ያለው ይሄ ነው አቶ አበበ። አሁን ለአድማጮቻችን እቺ የምታዩት ቢጫዋ ኢትዮጵያ የሚለውን ታዩታላችሁ። ከኢትዮጵያ ወደ ታች ያለው ቢጫ ኢትዮጵያ ካርታ ስንስል በጋምቤላ በኩል ቀንድ አለች እንደምታውቁት፣ በሶማሊያ በኩል ደግሞ ሌላ ቀንድ አለ። ስለዚህ ያችን ፓርት ነው እንግዲህ ተቆርጣ የደቡብ ሱዳን ፓርት እንደሆነች እየተደረገ ያለው ማለት ነውና ይሄ ብቻ አይደለም። ቅድም እንዳልኳችሁ በስደት ያሉት እዛ ውስጥ ይታገሏቸዋል፣ ከሌላም ደግሞ ይዘው ይመጣሉና ቅድም ያየነው ይሄ ማለት ነው። እነዚህ ስደተኞች አይደሉም፣ ከዛ እየመጡ ነው ማለት ነው። ይሄ የምናየው እነዚህም ስደተኞች ናቸው ራሳቸው፣ እነሱም የአጋዦች ናቸው። ከዛ ደቡብ ትናንት የመጡ ናቸው። ስታየው እኮ ይሄኛው የታጠቀ ነው፣ ከውስጥም የታጠቁ አሉ፣ እያስተባበሯቸው ነው ማለት ነው። ከዛ መጣው ስደተኞችን ያስተባብሯቸዋል ማለት ነው። እነዚህ ናቸው ዛሬ ጥቃት የፈጸሙት። ዋው! በመጀመሪያ ደረጃ አንተ ስታየው እንግዲህ እኛ ኢትዮጵያውያን እኔ እንደምገምተው ከሆነ ይሄኛው ጎሳ ወይም ደግሞ ብሔር ከዚህ ከሱዳን የሚመጣው በሀገራችን ውስጥ የተወሰነ ብሔር አለው የዛ አይነት አለ መጀመሪያ ካለስ ደግሞ የእርስ በርስ የሚባለው እሱን ሽፋን እየተወሰደ ነው ማለት ነው። እኔ እንደሚገባኝ ልታርመኝ ይችላል። ይሄ ኑዌር የሚባለው ብዙዎቹ የሚኖሩት ሱዳን ነው፣ ጥቂት ደግሞ ኢትዮጵያ ውስጥ አሉ። በርከት ያለው የአኟኩ ይመስለኛል በብዛት ያለው እና እስኪ አስረዳንና መንግስት የብሔር ሊያስመስለው የፈለገው ብዙዎችን ከሱዳን ሲመጡ ዝም በማለት ነው አይደለም? አዎ የሆነ ያለው ምንድነው መሰለህ እዚች ጋር ሰተል ያደረጉት በእኛኛ ወንድ ጊዜ የመጡ ናቸው። እንግዲህ ጋምቤላ ስደተኞች ሲያስተናገድ ኦልሞስት ከ50 ዓመት በላይ ሆኗል። እኛኛ ወንድ በመጡበት ጊዜ አልተመለሱም። ያልተመለሱት እነሱ የወለዳቸው ልጆች እንደ ሀገር ልጆች ተምረዋል፣ አድገዋል፣ ክልሉ ፖለቲካ ውስጥ መጫወት ጀምረዋል። ሶ እነዚህ ሰዎች እንደ አንድ አካል ሆኗል፣ እንደ ክልሉ እዛ ክልል ውስጥ ይኖራሉ እንደዚያ ጋር። ሶ እነዚህ ሰዎች እንደዚያ ጋር ኖሮ ሳለ እነዚህ ስደተኞቹን ይሄንን በመጠቀም ኗር ነው። እነሱም የሚሉ አንድ ነገር አለ። ልክ አንድ አማራ ሁሉም አማራ ለአንድ እንደሚባለው እነዚህ እንደሚሉ አማራ አጠራር አላቸው ኗር ከያ። ሶ ይሄን ማለት ኗር ነው። ነብራስካ ያለው ኗርና ካናዳ ያለው ኗር፣ ፓንቲው ያለው ኗር፣ ጋምቤላ ያለው ኗር፣ ፕኙሪ ያለው ኗር አንድ ነው። እንደዚህ አይነት ነው እና የተሰፈሩበት ቦታ በሚገርም ነገር የመንግስት ባለስልጣን ሆኖ ርሽን የሚቀበል ባለስልጣናት ነው ያለነው። ይሄን ብቻ አይደለም፣ ኢትዮጵያዊ ሆኖ ባተርጓሚ የሚሰራ አመራር ነው ያለነው። የስራ ቋንቋ አማርኛ ሆኖ ሳለ የሚተራጎምለት ማስታወቂያ በእንግሊዝኛ መጣበት ሁኔታ ነው ያለው። ሶ ኢን ጀነራል የጋምቤላ ፖለቲካ ሲታየው ደቡብ ሱዳን ሆኗል፣ በአጠቃላይ ደቡብ ሱዳን ሆኗል ለማለት ይደፍራሉ። ህግ የማይከበርበት ቦታ አንድ ሰው የጎሳ ልክ ደቡብ ሱዳን እንደሚሰራ ነው ጋምቤላ ውስጥ የሚሰራ ያለው። ይሄ ሁሉ የታጠቀ ኃይል ያለ እዛ ምን ያሉት ኗሮች እነዚህ ስደተኞች ናቸው ማለት አይፈልጉም፣ ደፍረው አይናገሩም። ምክንያቱም ከተቀም ተጋሪዎች ናቸውና ይሄ ነው ክልላችን ውስጥ የሆነ ያለው። ራሳችሁን ለመከላከልን በምታደርጉበት ጊዜ አታክ በምትደረጉ ጊዜ ያልነበረ መከላከያ ህዝቡ ራሱን ሊከላከል ሲል ደግሞ መከላከያ መጣ አቁሙ የሚልበት ሁኔታ እንዳለ ሰምተናል። ምንድነው እሱስ?
ይሄን ብቻ አይደለም አቁሙ ብቻ አይደለም መጥቶን እኛ የሚያጠቃበት ሁኔታ ነው ያለው አንተም ያስገድዱላል ነጠቆም የሚወስድ መከላከያ ነው ያለው ምክንያቱም እነሱም ሲያጠቁት የነሱም አቅም መቋቋም አንችልም ስለዚህ እናንተ ዛክ ራሳችሁ ከምትከላከሉ ያስከው ዱላ ነጠቆ ይወስድባል አንተም ያ ዱላ ካልተወሰደብህ ይገለዋል አሁን በመከላከያ ጤት የተገደሉና የቆሰሉት ብዙ የጋምቤላ ልጆች አሉ ጋምቤላ ሆስፒታል ውስጥ እና እነን ምለው እዛ የተመደቡት የመከላከያ አይለውና የፌደራል ፖሊስ ዜግ አላፍነት የዜግነት ግነታቸው አልተወጡም ወይ ከስር ከስደተኛ ጋር ተመካክሮ ይሰራሉ ወይ ተናቦ ይሰራሉ አለዛ እዛ ዜጋ ሲጠቃ አጸፋ የማይመለስ ስደተኛ መሳሪያ ይዞ ሲመጣ መሳሪያ የማይነጠቅበት ተመለስ ነው የሚሉት ግን መከላከያም ያ መሳሪያ መንጠቅ ነበረበት እኔ በስደት ሌላ ሀገር ነው ያለው ጋምቤላ ውስጥ የሚኖሩ ስደተኞች የጠገቡ ጥጋብ አይመስልም እኔ የኖርኩበት ሀገር በስደት እንኳን ዜጋ መገደል እንጨት መቆረጥ አይችልም ይሄ ሁሉ ሳለ እንደዛ አይነት ሲደረግ በጣም ያሟል በጣም ያሳዝናል እኔ እንደ ዜጋ ለኢትዮጵያ እዛ በኢትዮጵያ ዳር ድንበር የሚዋደቁ የጋምቤላ ልጆች አሉ እዛ የሚዋደቁበት ዋና ምክንያት ኋላቸው ያስቀሩት ልጆቻቸው እናቶቻቸው ወንድሞቻቸው ከጓዳቸው ከመከላከያ ኃይል ይጠበቅላቸዋል ብሎ ነው የሚያምኑት እነሱም ለኢትዮጵያ የሚሰጣቸው ደማቸው ዜጎቹም ወይ ጓደኞቹም ወንድሞች እናታቸው ልክ ሌላ ሀገር ሽፋን እንደሚያደርጉ የነሱም ይደረጋል ብሎ ያመናሉ እና በየጓዳ ጉድጓድ በየግንባሩ የጋምቤላ ልጆች አሉ እየተዋደቁ ያሉ ግን ከጓዳቸው ግን እናቶቻቸው ዘመዶቻቸው ልጆቻቸው በስደተኛ ጤት እየተቆሉ ነው ያሉት ይሄ አሳዝነ እና እንደዚህ አይነት ማለት መንግስት ከዜጎች ይልቅ ከስደተኛ የሚያገኘው ረሽን ነው ይፈልጋል ምክንያቱም ኢትዮጵያ ዳግር መሆኑን አቃለ ብዙ ዶኔሽን ያገኛል በስደተኛ ስም ይሄ ነው የሆነ ያለው ለዚህ ሰዎች በጣም የጣጥቁ ናቸው ማየት ይችላል Yeah, brother Obang is here now. Sorry, Obang, I know ትንሽ አማርኛ ትችላለህ። ፍሪዝ አድርገህ ነበርና ለዛ ነው ስልክህ እንትን ያለና አማርኛ ትንሽ ትችላለህ፣ በእንግሊዝኛም ልታስረዳን ትችላለህና ብዙ ተነጋግረናል። በጣም በርካታ የስም ዝርዝሮች ሁሉ ልከህልኛል። እነዚህ እንግዲህ በአጭር ጊዜ ውስጥ ያጣናቸው ወገኖቻችን ናቸው እና ምንድነው እየሆነ ያለው? እስኪ አንተስ ደግሞ ያንተን ንገረን። የዛሬ ብቻ ነው ብቻ ዋው የዛሬ ብቻ ከለ ዋው ይገርማል። የሚገርም ነገር ነው። እስኪ ቀጥል ኦባንግ። Okay. Hold on. I just joined you in the middle. What happened now? Well, this has been going on for a while. So I think it is something that we knew it might happen, but the South Sudanese been crossing the border from different part of Ethiopia, part of Gambella, and they will come into Ethiopia. But in this case, is one particular group called the Noor group. Mm-hmm. So they are the South Sudanese that were fighting the Dinka for the government over there. Mm-hmm. Now, for whatever reason, in recent years, they've been looking to create their own country. Mm-hmm. And this country called North Nation, I believe. So while they're trying to do right now is to create their own country and then annex Gambella to become their capital from Ethiopia. That's how it's been practiced. They've been going through it for a while, but the problem is the military. We have one of the most powerful military in Ethiopia, in Africa. But they will cross into the border, like for example, this morning, when they came into Ethiopia, when they crossed into Ethiopia to kill these people, there was a defense military there, not too far from there. They did not go and follow them. When the local militia tried to go and rescue their brothers and sisters, the military, the Ethiopian Defense Forces,
blocked them from getting to where the fighting was. So we don't know what Abiy administration is doing, but for whatever reason, they're using the South Sudanese to kill the Anuak people in Gambella. And then maybe, I don't know what their goal is. The end goal is for Ethiopia itself. Maybe they want to use the South Sudanese to kill us, to give the land to somebody else. So that's what I can come up with. But I'm going to say two things here. The Ethiopian government is benefiting from the killing of the Anuak in Gambella. Number one, if the refugees kill the Anuak, they can claim from the United Nations that the Ethiopian were killed by the refugees in Gambella, and then they can collect money from there. And that's number one. Number two, they don't let the Anuak people to fight for themselves, because if the Anuak fight the South Sudanese, that means the refugees will have to move from there. And then all the money that Ethiopia is getting from the World Bank or from the United Nations will go away. So there's two benefits, and it's all has to do with money for Abiy administration, I guess. Wow. አጓ በአማርኛም ልታስረዳቸው ትችላለህ። ይሄ በጣም የሚገርም ነገር ነው። ወንድማችን እየነገረን ያለው በመጀመሪያ ደረጃ እነዚህ እየመጡ የሚወሩት ቀደም ብለው በጥገኝነት የሚመጡበት ፐርፐዝ አለው። ያንን አካባቢ መውሰድ ነው የፈለጉት እንጂ የጥገኝነት ጉዳይ አይደለም። ከሆነ መግደልና የተጠጉበትን ሀገር ህዝብ አታክ ማድረግ አያስፈልጋቸውም። መንግስት የሚባለው የአብይ አህመድ መንግስት ደግሞ እነሱን በማስጠጋቱ ከተባበሩት መንግስታት ገንዘብ ያገኛል። የሪፊውጂ ካምፕ 7 የሪፊውጂ ካምፕ አለ። የውጭ መንግስታት ናቸው ፈንድ የሚያደርጉት። መንግስት ያንን በማድረጉም ያገኘው ነገር አለ፣ ገንዘብ ያገኛል። በዚህ ላይ ደግሞ የአካባቢውን ሰው እየገደሉ ነው። ይሄንን ግዛት ከሱዳንም ከዚህም ቀላቅለው የራሳቸው አዲስ ሀገር ለመፍጠር ይፈልጋሉ። ይሄ ደግሞ ከኦነግ ሜንታሊቲ አንፃር ሳየው ኢትዮጵያን ማፍረስ ከሚፈልግ አስተዳደር ጋር ስታየው ጉዳያቸው አይደለም ማለት ነው። ቢወሰድባችሁ፣ ምክንያቱም ትልቁ ነገር እናንተ የዋሪ ኢትዮጵያዊነን ነው የምትሉት። that's the problem። በዛም በዚህም እያስገደላችሁ ያለው ብዬ ነው የማስበው። ልታብራራው ትችላለህ አጓ? የሆነ ያለው ይሄ ነው። ምክንያቱም የኢትዮጵያ መንግስት የሚያስበው አላውቅም፣ ግን እኔ እንደዚህ ጋር መብት የማውጣትና የመግባት መብት አለኝ። ስደተኞቹን ዜጎቹ ሲያጠቁት የመከላከያ ሰራዊት ለዛ ስራ የተመደበ ስራ ለመስራቱ ሊጠየቅበት ይገባል። እዚህ የመጡት ስደተኞች አይደሉም፣ የመጡበት አጀንዳ አላቸው። እነሱም የሚሉት አንድ በታሪክ የትም ተጽፎ የማይገኝ አፈ ታሪክ አላቸው። ይሄን ምንድነው የሚለው? ከሰላ የምትባል ሀገር አለች። ከሰላ አይ ቲንክ ወደ ኤርትራና ሱዳን እና እነዚህ የሚያስቡት በፊት ጋምቤላ የደቡብ ሱዳን የሱዳን አካል ነበረች እና ከሱዳን ካርቱም ወይ ከሱዳን ርቀት ስላላት ለኢትዮጵያ ተሰጥቷልና ከሰላ የምትባል ሀገር ለሱዳን ቅርበት ስላላት ለሱዳን ተሰጣጣል እና ተቀያይረዋል የሚል አመለካከት ወይ አፈ ታሪክ አላቸው። እና የዛሬ አመጣጣቸው የነበረን ጋምቤላችን ወደ ቦታ ወደ እናትዮ አገር ትመለስ ነው የሚሉት። ጋምቤላ ወደዛ ለመሄድ ከተፈለገ ደግሞ እዛ የነበሩት ነባር ብሔረሰቦቹ እንደኛዎቹ አኝዋኮቹን ወደ ሱዳን የመሄድ ህልም የማላቸው አሰቡና አያውቁም። በኢትዮጵያዊነት የሚቆሩና የሚያምኑ ናቸው። እና እነዚህ ሰዎች ወይ በውዴታ ወይ በግዴታ ማለት ከፈልጉት ይገድላሉ፣ እሺ ካሉ አሳምኖ መውሰድ ነው። በውዴታ ከሆነ ተስማምቶ አብሮ መኖርና ከዛ በኋላ የኢትዮጵያ ድንበር ጋምቤላ ይሆናል ማለት ነው ከፈልጉት። ካልፈልጉ ግን በማስገደድና ያሉበት ቦታ በማፈናቀል በማባረር ይሄም የሆነ ያለው ይሄ ነው። አሁን ልዩ ወረዳ ያሉት በሙሉ ቀበሌዎቹ እስከ ዛሬ አንድ ቀበሌ ብቻ ነው ጥቃት ያልደረሰበት። ከታች ባሉ ወደ 19 በላይ ቀበሌዎች አመድ ባመድ ሆነዋል። ብዙ ሰዎች ተጎድተዋል። የመጨረሻ ቦታ የነበሩ የዛሬው ነው። ዛሬ ጠዋት ጥቃት ተፈጸመባት
ፒኖ የምትባል ቀበሌ እንግዲህ እዛ ጋር የምታየው ወደ 24 23 ሰዎች የተገደለበት ህፃን አዋቂ ሳይለይ ይሄ ሁሉ የተገደለበት ሁኔታ ነው ያለው። ይሄን ብቻ አይደለም ትናንትም የመጡት ይሄን ዋይት አርሚ የሚባለው የሪክ ማቻር ሰራዊት ከእነሱም ተጨማሪ ኃይል መጥቷል በጀልባ ነገ ጧት ወይ ታንግ ይገባሉ ሌላ ጦርነት እንሰማለን። እስከዛሬ የኢትዮጵያ መንግስት አክት ማድረግ የማይችል ከሆነ ዜጎቹን መጠበቅ የማይችል ከሆነ ዜጎቹን ራሳቸው የመከላከል መብት ስላላቸው እነሱም ለምረቱም ለልጆቻቸው ለቦታቸው ሊሞቱ ስለፈልጉት እነሱ መብት ስጣቸው አትከላከላቸው ወጥተው ለራሳቸው ይከላከሉ እነሱም መከላከያ ዛገብቶ መከላከያ ዜጎች መጠበቅ ስላልፈለጉ እኛ የጠየቅን ብቻ ነው። አንዳንድ የሚያነሱት ነገሮች አሉ። እናንተ ስደተኛ እዚህ እንዲቀመጥ አትፈልጉ። እኛ ስደተኛ እንጠላው ምክንያቱም በስደት ሀገር ነው ያኖርነው ያለው። የትኛ ሀገር ኖረን ነው የዛች ሀገር ታሪክና የታሪኩን ስሙን የምትቀይረው? እነዚህ መሬት ነጣቂዎች አመጣጣቸው እዛ የነበሩ ሰዎች መሬት ተወስዶ ስሙ ተቀይረው እኔ ለምሳሌ ሩቅ ቦታ አልሄድም። እዛ ጋምቤላ ዳውንታውን ውስጥ ከጋምቤላ ሁለተኛ ደረጃ በስተጀርባ በፊት ዩኒሲአር ባኛኛ ወነ መጣበት ጊዜ እዛ የዩኒሲአር ጽሕፈት ቤት የነበረበት ቦታ ስደተኞቹም ከዩኒሲአር እንግዲህ እንደምታየው ጋምቤላ የትራንስፖርት ችግር አለ። ከዩኒሲአር ቢሮ እንዳይረቃቸው የሆነ ትንሽ ቦታ ተሰጣቸው። ያ ቦታ ቸንኳር የምትባል ቦታ ተሰጣቸው። እዛ ከተቀመጡ በኋላ ቁጥራቸው እያደገ ሲሄድ እዛ የነበሩ ነባር ብሔረሰቦች በማፈናቀል በመገደል ሰዎችን አባረሩትና የዛ ቦታ ስም ዛሬ ቀይሮታል። ኒውላንድ ብሎ ሰየመውታል። አዲስ መሬት ኢማጂን። ይሄ ሁሉ ነው የሆነ ያለው። አጀንዳ ይዘው ስለሚመጡ ወደ መጡበት መመለስ አይፈልጉም። ስደተኞቹም እዛ ስለመኖሩ ኢትዮጵያ በደህንነቱ ያለበት የገንዘብ ጠማት ዜጎቹን እያስከፈለ ነው ያለው። ዜጎቹን ቢሞትለት as long as he gets his money ችግር የለበትም ብሎ የሚያምኑ ነው። Obang, this is very serious problem. I think we cannot sugarcoat this thing. I'm gonna just put it as I think it's what's happening right there. I think the Abiy Ahmed strategy is to give this land to South Sudan. The reason I say that it's not South Sudan, it's a Machar ethnic group. So they cannot work together in South Sudan. I think Machar is trying to create his own state. So Abiy is willing to give that because Abiy's agenda is to dismantle Ethiopia anyway. We have seen it the last 5 years. We're not living together. We are killing each other, as you see it. So now, as I said, they try to make money from the NHR by just providing the shelters. And in the meantime, the Machar people, if they can't protect their own people, why not they protect them in Sudan? So that's the reason, right? They came here to be refugees. But when they are in trouble in Ethiopia, Machar can afford to send the soldiers to attack the Ethiopians. That's what's going to happen tomorrow. That's the idea, right? They're going to send a soldier in order to protect the refugees, as if the refugees are under attack. So now the Ethiopian government is allowing that. Hold on a second. Go ahead. Yeah, they are trying to create a conflict where the Machar group or the United Nations think that the INUAC has attacked the refugees, so they can attack these people. There's a lot of interest in Gambella, by the way. So there's a group called OLF. The OLF and the Sudanese got together one time last year, June 13, and they came and attacked Gambella. So the OLF have an interest of taking the land in Gambella, making the Oromo region. We know that. And then when in 1991, when they came, when the TPLF took over the country, we have a conflict that Oromo think that Gambella are black Oromo. There was a conflict at that time. So now the OLF and the South Sudanese, they getting together. Everybody has their own interests. My thinking is the Ethiopian Abiy administration is using the South Sudanese. Number one, they get money if they kill Ethiopian. Number two,
at the end, when the annuals are finished, I think at the end they will say, okay, South Sudan, go back to your country because the Oromo going to move in that land, the oil left. That is one assumption that I have. But in reality, if you think, can you just imagine if Mexico crossed into Dallas to Texas, kill people there, and then the United States military just stand by to watch? And once the cowboys and everybody else in Texas get together and try to defend their border, and then the American military stop in between and say, no, you're not going to follow the Mexican. We will go crazy in this country. So Ethiopia, Gambella has been suffering for almost 67 years in the hands of refugees from Haile Selassie. So we have refugees there. Right now, there's 1 million refugees in Ethiopia. More than 560,000 of them live in Gambella. According to the United Nations, you cannot move that many refugees to a state or to a village or a city where the population of that country is less than the refugees. It will create conflict. So this has been taken advantage of for a long time, Gambella itself. There's about 400,000 people in Gambella, and we have 560,000 refugees. That does not work. So that is the biggest problem so far that we're facing in Gambella. And I think Abiy administration, they have a different agenda. I don't know. So why do we have the Ethiopian Defense Forces in Gambella then, if it is not to protect the refugees in that area? If it is not to protect the citizens in that area? I think they came only to protect refugees. But from now on, I think it is up to every Ethiopian person. If you love Ethiopia to remain as a one country, it is about time that we all speak up about these kind of issues. A while ago, we have issues in Amara region where the civilians in Oromo region, civilians were killed, but the military did not go and protect them or rescue them. The same idea is happening in Gambella right now. And it will get to every region of Ethiopia unless we speak with one voice to make sure that we protect the country we love to remain one country. Agwa, I think it's ግልጽ ነው ይሄ ነገር ግልጽ ነው ሁለት ኦፕሽን ነው የሰጧችሁ they gave you two options but you have the third option your third option is I'm an Ethiopian it's very clear I'm an Ethiopian it is the third option that you have but they don't give you a third they give you only two one you can be South Sudan the other thing you can be Oromo that's it otherwise you will be dead that's what I see it now አይደለም እንደ አግዋ እየሆነ ያለው ይሄ ነው እናንተ ኢትዮጵያዊነት መረጣችሁ ግን ምርጫው ውስጥ የለም ኢትዮጵያዊነት ያለው either Sudan or Oromo the third one is being dead that's what እያደረጉ ያሉት ሚውት ነህ አንሚውት አድርገው sorry to say this and then የሆነ ያለው እየተፈጸመብን ያለው ጫና አንዳንድ ሳስበው I can't say የኛ ቆዳ ቀለም እንትን አድርገውታል ብዬ አስባለሁ ምክንያቱም የሆነ ያለው በሌላ ክልል ቢደረግ ኖሮ ሳምንት አይፈጅም እና ይሄ ሁሉ ሲደረግ ያም በእንግዳ ሰው እዛ በየሶማሌ ለምኖሩ የሶማሌ ስደተኞች አፋር የምኖሩ የጅቡቲ ስደተኞች ትግራይ የምኖሩ የኤርትራ ስደተኞች አንድ ቀን ዱላ አንሶ ያቃሉ አድርጉትም አይሞክሩትም ምክንያቱም እነዚህ ሰዎች ስርዓት አክብረው ነው የሚኖሩት እኛ ጋር ያለው ከስደተኝነቱ ይልቅ ዜጋነቱን የሚቀደማቸው የመጡበት አመጣጣቸው እዛ ነገር ነው ያባረዳቸው ጦርነት ነው ያባረዳቸው እዚህ ሲመጡ ሌላ ፕሮብለም ሌላ ጦርነት ውስጥ ገቡ እዚህ በኋላ መያጃቸው የት ይሆን እነዚህ ሰዎች ብዛት ምንውን ብቻ የማይታወቅ ሙንደም የሚባል እነሱም ያምኑበት ሙንደም የሚባል ሰው ያለ አያታቸው እንደ ተንቋይ ናቸው የሚደረገው ነገር ሁሉ የማያመን ከሆነ እብድ ተሆናለህ ስለዚህ ሳይጠሩ አቤት ሳይጠይቁ ወዴት የሚሉ ናቸው እንደዛ አይነት ሁኔታ ነው ያለው እና የጋምቤላው ሁኔታ አሁን የደቡብ ሱዳን አካል ነበረች እና ደቡብ ሱዳን ስለሆነ እዛ ጁባ ውስጥ ሰልቫኪር መየርደር ስለማይችሉ
ሪክ መቻር እዛ ቁጭ ብሏል እሱን ደሞዙ ብቻ ነው የሚጠበቀው ሪክ መቻር ስር የነበሩት እና ያዕቆብና ሌሎቹም አገር እንዲኖረን በሰላም መኖር ከፈለግን የጋምቤላ ክልል ወስደን ከኦሮሞ ጋር ጎረቤት እንሆናለን የባለፈ አመጣታቸው ሸኔና እነዚህም የነበራቸው ጋብቻ ምን ነበር አመጣታቸው ኦለፍ አላማቸው ኢትዮጵያ ለመበታተንና የድርሻቸው ለመውሰድ ነው ይቀዳቸው ስለዚህ ይሄን ሊደረግ ማስፈጸም የሚችል ማን ነው ብለው ባደረጉ ካልኩሌሽን ስደተኞቹ መልመሎ ጂኤልኤፍ የሚባል ፖለቲካ ተመሰረተላቸው እንደዚያ እንድታገሉ ነው ነገ ኦኤልኤፍ ሆነን ቲፒኤልኤፍ ካሸነፉ ትግራዮቹን ትግራይ ቆርጦ ሲሄዱ ኦሮሞዎቹን ኦሮሞ ቆርጦ ሲሄዱ ጋምቤላ ለደቡብ ሱዳን እሰጣልና ጋምቤላ ትሄዳለች ይሄ ነው የነበረው ካልኩሌሽን ስለዚህ እዛው ውስጥ የሚኖሩ ዜጎች አይሆንም ብለን ስላለን ነው መሆን የለበትም ሞች እንገኛለን ብለን ስላለን ነው እስከ ዛሬም አርሶ አደሮቹም ባለው ጉልበቱና በሌላ አቅሙ እየታገለ ያለ መከላከያ ሰራዊት ቆሙ ያያል አስሎንጋስ እነሱም እስካልነቃ ድረስ ግን አመታቱ በስተጀርባ ያለው ለምን እንደሆነ ግልጽ ሳይሆንላቸው ይመስለኛል ግን ያውቁ ጣልቃ ለመግባት ያላቀዎቻቸው ትዛዝ ያከብሩ ይመስለኛል ይሄን ኦል ብሎ የተደረገ ካልኩሌሽን ነው ኢትዮጵያውያን ኤን ማውቅ አለባቸው ሆን ብሎ የተደረገ ሳራና እኛ ይሄ ሁሉ ሲፈጽምብን በኋላ ምን እንራለን ኢትዮጵያ እኮ ዜጎቹን አይደለንም እኛ እንደ ዜጎቹን አላየንም ራሳችን የመከላከል መብታችን ተጠቅመን የፈለግን ነገር መመረጥ ነው ምክንያቱም ሁለት ምርጫ ነው ተሰጠን ኢትዮጵያውያን ስለሆነ ነው ነን ስላልን ነው የጥቃት ሁሉ እየተፈጸመብን ያለው እኛ እንደምናቃለን በየጓራ ጉርጓድ ደገማለሁ የሚዋደቁ ወንድሞችን አሉ የተሰው ብዙዎቹ ናቸው እነሱም ለኢትዮጵያ የሚዋደቁበት ዋና ዓላማቸው አገራቸው ብለው ነው የሚያምኑት አገራችን ነው ብለው ነው የሚያምኑት እዛ ኋላ ለቀሩ ወድ ዘመዶቻቸው እዛ ለተመደቡ እንዳጋጣሚ እዛ የተመደቡ ጓዶቻቸው የመከላከያ ይጠበቃቸዋል ብለው ስለሚያምኑ ነው ግን መከላከያ ቆሞ ሳይ ስራ ለመስራቱ እኔ ማሳሰቡም እዛ የተመደቡ የመከላከያ አመራር ሆነ የፌደራል ፖሊስ አመራር ተጠያቂ መሆን አለበት ይሄን ካልተደረገን እዚህ በኋላ የሚሆኑን የምናየው ይሆናል Obang, I was just asking how many the Gambelan youngs are joining the Ethiopian military. Some people, they tell me their number is given to the total population of Gambella. The soldiers in Ethiopian military, the Gambelan guys are a lot. They can defend Gambella given the capacity of Ethiopian army, but none of them are stationed in Gambella. Is that true? Yes. Hold on. Okay. Go ahead. Can you hear me now? Yes, I hear you. Okay. Yeah, I don't think any of them are in Gambella. I have two nephews in Ethiopian military. Both of them are in Somalia as Ethiopian military to keep peace in Somalia right now. They've never been to Gambella as military. They come and visit, but they go back to wherever they're posted. So, but regardless of they are there to protect Gambella, the Ethiopian defense military, I think they will also try to stop them because they're not that big of a number. Mm-hmm. One thing that we know for sure, Agua will tell you later, the Anuak people of Gambella, they've been defending Ethiopia for almost more than a century. Yeah. In 1896, the English, the British, tried to cross into Ethiopia through Sudan. The reason they did not reach Addis because they fought the Anuak in Gambella itself. The Italian came through Gambella as well. We still fought them. And every war that Ethiopia ever been fought, we were there. But it's sad for me to know that now that when we need help, there's no one there to help us. We fought in every war to defend this country that we love so much. But they betrayed us, especially the current administration has betrayed us. Especially, we're all going to die. We know we're going to die one day. How we die is the problem usually, how we die. So it is okay to die as a military for your own country. It's an honor, a badge of honor. But when you are being cut with the machetes, with your children,
and your own country military standing by and not even doing anything, that's the worst death a man could ever ask for or could ever face. So we know, let me add this, I said it a while ago. You know that the reason why the South Sudanese and the Sudanese were in Gambella as refugees to begin with, Ethiopia, or even now, they always said, well, they look like you. So we cannot take it to Somalia region, we cannot take it to Tigray region, we cannot take it to Oromo region, Amara region, because they look like you. There's no place on earth where the refugees are settled because they look like the people they're hosting them. That's not true. But that's also what I call the discrimination against the Anyak by the Ethiopian administration. That's been going on for a while. So I do know that Ethiopia has a capability to push back the South Sudanese. I know that. Okay. When Gambella was led by a Noor president, when the Murle attacked them, every military helicopter crossed into Sudan at that time. Every one of them. But now there is no one to assist us when the South Sudanese come into attack. So that is one serious problem that I have, and I don't know how to solve it. Otherwise, Ethiopia. Let me ask you one question. I mean, let's just flip the coin. Why not we ask the United Nations? I mean, they're the one providing the money for the refugees. So those refugees are fed by the international community. And then also the safety of that area has to be protected by themselves too. So we have to ask here in New York and everywhere that your refugee are killing the native people right there. So you have to move them some safe place, or you have to provide some kind of safety for the local people. I think we need to demand at the big number. We have to get out and ask the United Nations that your money is killing us. And then the refugees that you brought, they're not refugees, they are a killer to us. So if you want to protect us and them, find a safe place. I think they should be responsible, don't you think? Yes. They will be responsible. Is that me or Agua? Go ahead, Obang, and then Agua will go. Okay, they are responsible. The problem was Ethiopia is part of the United Nations. So if there's an issue in any part of Ethiopia, it should come from the federal government, reporting it to the United Nations, said this is an issue that we have. But the demand also have to come from people in the area, the farmers, to the state government and work its way up to the federal government. The problem is the local government, they don't know what they're doing. They never speak to anyone. They don't listen to any of the farmers. They're concerned. They don't, because they've been fed with money, whether from the Nuer community itself or from the Ethiopian government itself. I don't know where the money comes from. But let me tell you this. Last year alone, I do a lot of research. Last year alone, there's 72 million people, $72 million given by the United Nations to protect the refugees in Gambella alone. $72 million. Wow. That is a lot of money. So there's not anyone within Ethiopia, within the Abiy administration, will stand with the Anuak people in Gambella because they don't want to lose the 72 million. That is for security only, not even for food. I can give you all the details of every dollar that ever gone to Ethiopia or gone to Gambella. I think Agua እየተገደልን ነው፣ እየተሸጥን ነው፣ አካባቢያችን ቦታችንም እየተሰጠ ነው። ይሄንን ነው ማለት የምችለው። ይሄ ዩናይትድ ኔሽን ተጠያቂ መሆን መቻል አለበት። እነሱ ያመጧቸው ሪፊውጂ ናቸው፣ መጠበቅም ነበረባቸው። እንኳንስ ሌላ ሊጎዱ ይቅርና እነሱ እንዳይጎዱ ቢጠበቁም ያስኬዳል። ኗሪውን እየገደሉ እያዩ ገንዘብ እየሰጡ እያስገደሉ ያሉት ዩናይትድ ኔሽንም በነገሩ ውስጥ አለበትና ማስረዳት መቻል አለብን። በምንም አይነት እነዚህ ሪፊውጂዎች ከሚጋደሉት ሰው ጋራ መቀመጥ የለባቸውም። እየሄዱ እየገደሉ ነው ያሉት። ሌላ ቦታ መቀመጥ ይችላሉ፣ ኦር ሪስፖንሲብል መሆን አለባቸው። አስጠጉልን ብለው አይደል ያመጧቸው ዩናይትድ ኔሽን። ገንዘብ ሲከፍሉ የለ አሁን ምን ሰማው ገንዘብ የሚገርም ነውና እኔ እንደሚመስለኝ እየተሸጥን ነው፣ በገንዘብ እየተገደልን ነው። እንድንጠፋ ተፈልጓል። መሬቱ ይፈልጋል፣ ሊወስዱት ይፈልጋሉ። ያ ነው ኤግዛክትሊ። ይሄንን ዩናይትድ ኔሽን ማወቅ የለበትም። በትክክል ማወቅ አለበት። እንዴት ነው
የዛሬ ስንት ዓመት ይመስለኛል የጋምቤላ ክልል ወኪል የነበረው የተከበሩ አቶ ጅሉ ጊለው የስደተኞች አዋጅ ሲጸድቅ እርሳቸው ምንም እንትን ኢንፎርሜሽን አልነበራቸው እንትኑ ላይ አንስተው ነበር እዛ ቪዲዮ አለ እንትን ማድረግ ይችላል ስለዚህ የሆነ ያለው የጋምቤላ ህዝብ ተሸጧል ምረቱ ተሸጧል ሁሉም ነገር አልቋል የቀረ ብቻ ማን ነው ዜጎቹ ነው እናው ድርሻ ያልደረሰኝም ድርሻዬን እስካልደረሰኝ ድረስ ይከራከራለሁ ይታገላለሁ ይዋጋለሁ ስለዚህ የተሸጠ ሁሉም ነገር ተሸጧል እና ለዚህ ነው ሰዎቹ እየተገደለ መንግስት ዝም የሚለው የክልሉ ወኪል ይሄ ነገር ኢትዮጵያ ፓርላማ ነው ተወካዮች ምክር ቤት ላይ ሲያነሳ አይ እናንተም ይሄን ጥናት ተደርጎበት ከስር የመጣ ነው ጋምቤላ ብትሄድ ፈላ ጻነ እንኳን ስደተኛ ይኖርልን አይለም ምክንያቱም ከጥቅሙ ልቅ ጉዳቱ ስለመዘነ ብዙ ጉዳት ደርሶብናል ምረቱን ተወስዷል እንጨቱ ይቆርጣል ብዙ ነገር ወደ ማይብራዊ ኖሩ ብንል እዛ አንድ ለምሳሌ አሁን ጃዊ የምትባል ስደተኛ መጠለያ አለ እዛ ምኖሩ ወደ 17000 ነዋሪዎች ናሉ ስደተኛ ግን 100 ምናምን ሺህ ነው ያላቸው ክሊኒክ አንድ ጤና ኬላ 4 ትምህርት ቤት ነው ያለው ይሄ ሁሉ የነባሩ ማይብራሰብና የስደተኛ አብሮ መማርበት ነው እንግዲህ ስታዩ በእንትኑ ርገት ስንል መሰረተ ልማቶች ይሄን የሚባል ነገር አልተሰራላቸው ስለዚህ እኛ ያለው ዩኒሲአር ያላቸው ስደተኞቹ ከዛ መንሳት አለበት ይሄ ነው መፍትሄ መሆን ያለበት አለበለዚያ እደምልቁን ከነዋሪ ጋር እየተዋጋ ይኖራሉ እኛ ከዚህ በኋላ ደግሞ እንዴ መከላከያ አለን የምጠበቀን ብለን አናምነው አምነናል ከዚህ ፊት ግን ስራቸው ስናይ ዛሬ ወደ 4 ሰው ሲገደል በአንድ መንደር ብቻ መከላከያ የቆመ ሳለ ከዚህ በኋላ መከላከያ አለ ብለ ተጠበቃለን እጃችንና ታምረን መሞት አለብን እንደዛ ከዚህ በኋላ አናደርግም ስለዚህ የሆነ ያለው ይሄ ነው አበ ይሄ ቪዲዮ እና ጫውቶና ይሄንን ቪዲዮ በሚመለከት አንድ ነገር ልትለን ትችላለህ ካሁን በፊት ተነስቷል ስላልክ ነውና ካንተ ጋር ላውጣው አጓ ተመልከተ ይሄ ነው እንደወረደ ነው እየወሰድን ያለው ሌሎች ያደጉ አገሮች አቅማቸውን ከግምት ውስጥ አስገብተው ነው ስደተኞችን ተቀብለው እያስተናገዱ ያሉት ግን ያለኝ ስጋት ጥቅም አንሶ ጉዳቱ እንዳያመዝን ነው ታች እኮ ሄዶ ምንም ሳይወያይ ነው እዚህ አወያይተናል ተብሎ አዋጁን ልናጸድቅ እየቀረበልን ያለው ህዝቡን ለምንድነው ያላወያየ ነው የክልሎችን ፍላጎት ለምንድነው ያልጠየቅነው አንድ በሎ ይሄ ሊመለስልኝ ይገባል አሁን በዚህ መድረክ ላይ የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ሆዚያሚን በበኩላቸው የረቂቁ መነሻ ክልሎች ናቸው ብለዋል የህግ ረቂቁን ክልሎች አልተወያዩበትም በበቂ ሁኔታ የሚለው ነገር እንግዲህ ይሄን ህግ ይሄ ምክር ቤት አይደለም ያመነጨው አካል ህጉን አመንጭቶ ረቂቁን አዘጋጅቶ ለምክር ቤት ያመጣው አካል የሚመለከታቸው ክልሎችና የሚመለከታቸው የህብረተሰብ ክፍል በጥልቀት እንደተወያየበትና የነሱንም ግብአት እንዳካተተ በተደጋጋሚ ገልጾልናል እንደ ምክር ቤት ግን በአሰራር ክልሎች ላይ ሄደን የህግ ረቂቅ ላይ ክልሎችን የምናወያይበት ሂደት አለን ወይ ያው ከኔ የበለጠ ሁላችሁም የበለጠ ታውቁታላችሁ ያስባለሁ ክልሎች የምናሳተፍበት የተለያዩ የህብረተሰብ ክፍሎች በሚመጡ ረቂቅ ህጎች ላይ የሚሳተፉበት አሰራርና አካሄድ አለ ሰብሳቢዋ የተለያዩ የህብረተሰብ ክፍሎች በረቂቁ ላይ ውይይት ማድረጋቸውንም አንስተዋል ሊኪሪንግ መጥራት ነው ሁለቴ ጠርተናል በቋሚ ኮሚቴ ሁለቴ ጠርተናል በሚዲያ ማለት ነው በሚዲያ በዌብሳይት ስለዚህ ያገባኛል ይመለከተኛል የሚል አካል በሙሉ መጥቶ ተወያይቷል ብለን እናስባለን አጓው የሴትዮዋ መልስ ከጥያቄው ጋር ግንኙነት ያለውም አይመስልም ዋናው ነገር ግን ይሄ ጥያቄ ተነስቶ ነበር የዚህ ሪፊውጂ ሁኔታና እስኪ አብራራው ምንድን ነበር የጠየቀው በዛ ጊዜ መቼ ነው ይሄንን የጠየቀው እንግዲህ ይሄን ምንድነው መሰለ የስደተኞች አዋጅ የሚባል ነገር የኢትዮጵያ ፓርላማን ያረቀቀው ጉዳይ እንትን ነበር ይሄንን አዋጅ ለማጸደቅ
ጥናቱ ያደረገ የወያኔዎቹ ናቸው። እኔ ስሙ መጥራት አልፈልግም እንጂ የጊዜው አራ ይሰሩ የነበረው ከሀገር ውስጥና ከስደት ተመላሽ ቢሮ የነበረው አንድ የትግራይ ተወላጅ ናቸው። እነሱ ናቸው ጥናት ያደረጉት። እነሱ ናቸው ይሄን ለኢትዮጵያ ፓርላማን ያቀረቡት። ይሄን ሲቀርብ ስደተኞቹ ካሉበት ቦታ የስደተኞች ህግ እንትን ለማድረግ ነው። ግን የፓርላማን ተወካይ ያለው ይሄ ነገር ከማጽደቃችን በፊት ሄደን ህብረተሰቡና ወያይ ነው ያለው። ግን እነሱም በጻፉት ደብዳቤ ላይ ወይ ወረቀት ላይ ነባር ማህበረሰብ አማክረናል፣ አነጋግረናል ነው ያለው። ይሄ ነው እንትኑ ያጽደቁት። ስለዚህ ስደተኞቹም እኛን እንደ ዜጋ ኢትዮጵያ መንግስት ተቀብሎናል ነው ያሉ። አሁን ጋምቤላ ውስጥ ብትሄድ ስደተኛም የኢትዮጵያ አይዲ ያለው ስደተኛው የኢትዮጵያ ፓስፖርት አለ። ፓስፖርቱ ራሱ ይሸጣል እዛ 40,000 ብር፣ አይዲ 500 ብር። ይሄ ነው የሆነ ያለው። ስለዚህ ይሄ ሁሉ ሲደረግ የመንግስት አካል ባለበት ነው። እንደዛ ለማድረጋቸው ነው እንግዲህ ይሄ ነው የሆነ ያለው። ለማጠቃለል ያክል እስከ ዛሬ ከሆነው የከፋ ነገር ነገ ሊፈጠር ይችላል። ምክንያቱም እናንተም በተናገራችሁት በሰማነው መረጃ መሰረት እንደተበደለ ሰው እነዚህ ገዳይ የሆኑ ጥገኞች ተጎድተናል የሚል ነገር ስለተናገሩ ከሱዳን ጦር እየመጣላቸው እንደሆነ እየሰማን ነውና ይሄ እውነት ከሆነ በነገው ዕለት በጣም ብዙ ወገኖቻችን ልናጣ እንችላለን ማለት ነው። እየሆነ ያለ ይሄ ነው። እስኪ ኦባንግ አንተ ጀምርና በአጋው እንጨርሳለን። Okay, well, you understand what we don't know. Do you understand the question? No. Can you repeat the question for me, please? Yeah, what I'm saying is, what happened is now, the scariest part is, now we heard the refugees, they are killing, but as a victim, they are really asking help from their own side. And tomorrow, the Machar armies are marching to come to Gambella. So we are expecting more killing. That was my question. Oh yes. I received 3 phone calls today from South Sudan, Juba. So the message was, hey, you need to protect yourself. You need to get ready because the majority of the young people in the military in Juba has left this morning toward Ethiopia. So they'll be walking in the next 4 or 5 days. They will reach to the border, I guess. So I think it is true that the next 3 or 4 days it will be crucial for the Anuak people wherever they lived. My biggest concern is Ethiopia is a sovereign country. Every square inches of Ethiopia should be protected and defended by the Ethiopian military. But the problem is, I don't know what Abiy is thinking. I don't know what his administration is thinking. I don't know what the local government is thinking, the state level. But I will be very, very concerned for our people back home in the next 4 to 5 days. As more South Sudanese are entering Ethiopia or coming to join the problem is this. The same group of people, they have issues with the Dinkas. They've been fighting with what is his name? The president of South Sudan. Salva Kiir. Salva Kiir. They've been fighting with them since 2015. They're fighting with the Murle, another group of tribe in South Sudan. They're fighting with Cholo or Shuluk in South Sudan. And now they're starting with the Anuak in Ethiopia as well. So my question to them is usually, what make you think that you're so powerful that you will try to fight everyone in South Sudan as well as Ethiopia? I don't know what they're thinking, but if the Ethiopian Defense Ministry, defense forces are not in the way, it will be hard for them to invade Gambella, even without Ethiopian military help. Because the young people in Gambella will rise, but I hope that Ethiopia will stand to protect their citizen. And I hope that a lot of us in the West will reach out to the United Nations and to the United States Congress to make sure that they respond to Ethiopia. Ethiopia has a lot of relationship with the United States. They still get aid money. I think it's about $2 billion a year.
still go to Ethiopia from the United States. So if Congress is involved, Ethiopia usually get concerned that we will cut the funding to their country, which is possibly that's what we have to do. We have to fight. There's no choice. አጓ ባንተን ጨርሳለን እንዲህ ስንናገር ችግሩን ለማስረዳት ብለን ነው እንጂ እውነት ለመናገር ከሆነ ያኛዋክ ልጆች ህይወታቸውን እየሰጡ ቤተሰቦቻቸውን እየተከላከሉ ይገኛሉና ከምን ጊዜውም በላይ ተጠናክሮ ያኛዋክ ወንድሞቻችን እየታገሉ እንደሆነ ነው የምታየኝ በጋምቤላ ውስጥና ምናልባት እንደው እጃችን አጣጥፈን ቁጭ ያልን አይነት እንዳይመስል ወገኖቻችን ከፍተኛ ጥረት መቼም እኔ እስከምሰማውና የላካችሁልኝ ቪዲዮዎች ሳይ ያኛዋክ ወንድሞቻችን እህቶቻችን እየታገሉ ያለበት ሁኔታ ነውና በሱ የምትነግረን ነገር ካለ እንዲሁ ለሌላው ኢትዮጵያዊ ለማስረዳት ለተባበሩት መንግስታት ለማስረዳት ችግሩን ለማሳወቅ ያክል በዚህ መልኩ አቀረብ ነው እንጂ ዋናውና ትልቁ የአኛዋክ ወገኖቻችን ዲፌንስ ራሳቸው ናቸውና እየጣሩ መሆናቸውን ልታስረዳን ትችላለህ? አው ጥሩ በአሁኑ ሰዓት አርሶ አደሮች ወጣቱ እናቱ እንዳይሞትበት ልጆቹ እንዳይሞትበት ራሱ የመከላከል ሙከራ ያደረጉ ነው ያሉት። ምክንያቱም እነዚህ አዲስ ስታንዳርድ የሚባል በጋሏክ ቦምብ ረን የሚደረግ ባወጣ ማስታወቂያ እንትን ዜና ትናንትና ወደ 31 ኗሪዎች ተገለዋል 20 ቆስለዋል። ስለዚህ ምን ተጠበቃላችሁ? ይሄ በጥር መስረት ትናንትና ተነስቶ ዛሬ ጥቃት አደረሱት። እነዚህም ዛሬ ባደረሱት ጥቃት ጥሪ ያደረጉት ከደቡብ ሱዳን ተነስቶ ፖጋክ የምትባል ቦታ አለ የደቡብ ሱዳንና ኢትዮጵያ የሚገናኝበት ቦታ ከዛ በአራት ፉል ጀልባ ሙሉ ጀልባ ተነስቶ በዛይሆነ ቦታ አድሯል። ዛሬ ነገ ጠዋት ይታን ይገባሉ እና እነዚህም ለጥቃት ነው የመጡት ለሌላ ነገር አልመጡም። የኢትዮጵያ መንግስት ጣልቃ እንደማይገባ አውቀውታል። ስለዚህ እዚህ ያለነው ማንኛው ኢትዮጵያዊ የቻላችሁ ሁሉ ዶኔት ማድረግ ትችላላችሁ። ብዙ ቁስለኞች አሉ፣ የቆሰሉብን ብዙ ሰዎች አሉ፣ የሞቱብን ሞቷል ኦልሬዲ። ግን ለቆሰሉ በህይወት ላሉ ሕክምና እንዲያገኙ ለህፃናቶች ትንሽ ምግብ እንዲያገኙ አሁን መጠለያ ያላቸው ውጭ ነው ያለው ተቀመጡት። የቻላችሁ ሁሉ ዶኔት ብታደርጉልን በዚህ አጋጣሚ ጠይቃችኋለሁ። ይሄ ነው አበበ ማለት። How do indeed donate ማድረግ ይችላሉ? Do you have any GoFundMe page or anything you can introduce them? ለጊዜ አልከፈትንም። ዛሬ ጧት እንትን ስለሆነ አቶ ቦንግ ይሰራበታል ይከፍተዋል። ከዛ በኋላ በዛ መከነንት እንዳደ ሊንኩን በጣም ጥሩ አለና አስተካክላለን። ተመልሰን እናስረዳለን። ሁለታችሁንም ከልብ አመሰግናለሁ። Thank you Obang, thank you very much. We'll be back.